ጌታ የተመሰገነ ይሁን ተነስተን እንቆምና ከእግዚአብሔር ቃል አንብበን አብረን ቃሉ ለጥቂት ደቂቃ እንከፋፈልና እንደ እግዚአብሔር ሀሳብ እንጸለያለን በመሳፍንት ምዕራፍ ስድስት ላይ እንዲህ እግዚአብሔር ጣልቃ ይገባል በሚል አብረን እናያለን እንዲላል ምዕራፍ 6 ከቁጥር አንድ ጀምሮ እንደዚህ ነው የሚለው የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ እግዚአብሔርም በሚዲያ ምጅ ሰባት ዓመት አሳልፈው ሰጣቸው የሚዲያ ምጅ በእስራኤል ላይ ጠነከረች ከሚዲያም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ ዋሻ ምሽግ አበጁ እስራኤል ዘር በዘሩ ጊዜ ሚዲያም ዊያን አማለቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር በነርሱም ላይ ይሰፍሩ ነበር እስከ ጋዛ ድረስ የምድርን ቡቃያ ያጠፉ ነበር ምግብንም በእስራኤል ላይ አይተውም ነበር በግ ወይም በሬ ወይም አያ ቢሆን አይተውም እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡ ነበር ለእነርሱና ለግመሎቻቸው ቁጥር አልነበራቸው ምድርን ያጠፉ ዘንድ ይመጡ ነበር ከሚዲያም የተነሳ እጅግ እስራኤል እጅግ ተጠቁ የእስራኤል ልጆች ወደ እግዚአብሔር ጮሁ እንዲህም ሆነ የእስራኤልም ልጆች በሚዲያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ ይየዚህ የመጻፈ መሳፍንት ታሪክ ከት እስከ 3 መቶ 0 50 ዓመት የእስራኤልን የመውደቅና የመነሳት ታሪክ የሚያወራ መጽሐፍ ነው እስራኤል ሲወድቅ እግዚአብሔር አዳኝ ሲልክላቸው አ ዓመት ሲያርፉ ሀያ ምናምን ዓመት ሲያርፉ ደገናም ደግሞ ወደ አረንቋ ሲገቡ የሚተርክ መጽሐፍ ነውና የዚህ መጽሐፍ መነሻ ተብሎ ይነገራል የዚህ መጽሐፍ መነሻ ማን ነው ኢያሱ እንደሆነ አንዳንድ የመጽሐፍ ቅዱስ አዋቂዎች ይናገራል? ኢያሱ ምንድን ነው የነበረው ሙሴ በከፍተኛ ሁኔታ በህዝቡ መንፈሳዊ ነገር ላይ የሚሰራ ሰው ነበርና ሙሴ ሁለቱንም አመራር አጣምሮ የያዘ ነው ሙሴም ሁለቱን አመራር አጣምሮ ይዘዋል ክህነቱንም ፖለቲካውንም ደግሞ ይመራሉ ሁለቱንም ነው የሚመሩት ስለዚህ ሙሴ ከፖለቲካው ይልቅ እምነቱ ላይ ነው ፎከስ የሚያደርገው የህዝብን አመለካከት እንደ እግዚአብሔር ሐሳብ ለማድረግ የሚጠር ሰው ነበርና ተሳክቶለት ተተኪ አፍርቶ ያለፈ ሰው እግዚአብሔር በዘመናችሁ መንፈሳዊ ስኬት ይስጣችሁ አሜን ነው ወይ እግዚአብሔር የሚፈልገው ነገር በህይወታችሁ ውስጥ መሆን እንዴት አስደናቂ ነገር ነው በጣም የሚያስገርም ሰው ነው ስለዚህ ከህዝቡ ጋር ትግል ውስጥ የሚገባው ያ ቃል ሙሴ ነቅቷል መጀመሪያ ነው የነቀው በጣም መንፈሳዊ ነገሩ ከፍ ያለ ሰው ሁልጊዜ ጠንቃቃ ነው የሚሆነው እንዴት እንደሚሄድ ያውቃል ምን እንደሚያደርግ ያውቃል ለህዝቡ ምን እንደሚያወርስ ያውቃል እና በጣም በጥንቃቄ ነበር እና ከዛ የተነሳ እያሱን ሰክስ ሰራ ተሳካለት አንድ ነገር ሮጣችሁ ሮጣችሁ የሚቀበላችሁ ሰው ከሌለ ምን ያህል ከባድ እንደሆነ አስቡ ሩጫችሁ ከንቱ ነው የሚሆኑ እና እያሱ ከተቀበለ በኋላ እያሱ መንግስቱን መምራት ከጀመረ በኋላ በሁለት ነገር ላይ ነው ፎከስ ያደረገው መጣበታለሁ ትንሽ ነገር ሃይላይት ልሰጣችሁ በሁለት ነገር ላይ ነው ፎከስ ያደረው የመጀመሪያው ነገር ምንድን ነው መሬት ሸንሽኖ ህዝብን ማስወረስ ላይ ነው ጥሩ ነገር ነው መሬት ያስወረሳቸው ነበር ሁለተኛው ነገር ወታደራዊ ኃይሉን ያጠነክር ነበር እውነት ነው ከጠላት ለመከላከል ወታደራዊ ኃይል ማጠንከር ጥሩ ነው ሚሊተሪውን ነው በጣም ኃይለኛ እንትን እያደረግና ጊዜው በዚህ ተበላ ጠገብኩ የማይል የእስራኤል ማህበረሰብ በቃኝ የማይል የእስራኤል ማህበረሰብ ሁሉ የሚያምረው የእስራኤል ማህበረሰብ እየመጣ ይጨቀጭቋል በዚህ ጭቅጭቅ ውስጥ ነው ራሱን አስሮ የከረመው ስለዚህ በቂ መንፈሳዊ ነገር ለወገኖቹ ሲሰጥ አትመለከቱ ታውቃላችሁ ሰው በመንፈሳዊ ነገር ከረካ አለሙን ለቆ እንደሚሄድ ታውቃላችሁ ምንም ነገር አይመስለው ጳውሎስ ገባው መንፈሳዊ ነገር ገባው ሲገባው ብዙ ትኩረቱ በእግዚአብሔር ነገር ላይ ነው ምንድ ነው የሚሉት ጳውሎስ ራሱ እንደ እስራኤላውያን በተአምራት የሆነ የሚጠግብ አይነት ሰው አልነበረም ገብቷቸኋል የሆነ እስራኤላውያን ተአምራት ይወዳሉ አይደለም ልክ እንደ ኢትዮጵያውያን ናቸው ይወዳሉ የሆነ ነገር ሲሆን ማማባቅ ይወዳሉ ጳውሎስን ስትመለከቱ ግን እንደሱ አልነበረም በጣም ሞር ፎከስ የሚያደርገው በመንፈሳዊ ነገር በእግዚአብሔር ቃል እውነት ላይ ነው አዲስ ኪዳንና ብሉ ኪዳንን አገናኝቶ የሰዎችን አስተሳሰብ በዚያ ለመቅረስ ከፍተኛ ትግል የሚያደረግ ነው ስለዚህ ነው ይባላል በሚሄድበት በፈውስና በተለያየ ነገር ላይ ብዙ ፎከስ አያረግም አያስፈልግም አይደለም ግን ፎከስ አያደረግ ገብቶታል የሰው አይምሮ በእግዚአብሔር እውነት ከሞላ ፈውስ ቀላል እንደሆነ ያውቃል ስለዚህ ይባላል እና ጉባኤ መካከል ሲሄድ ጥላው የሚፈውስበት ትልቁ ምክንያት ከዚህ ነገር የተነሳ ነው ይባላል በኢየሱስ ክርስቶስ መረዳትን እግዚአብሔር ያደርግልን መንፈሳዊ አይናቹ ከበራ ለናንተ ሌላ ነገር ተራ ነው የሚሆነው እነት ነው ምላችሁ ፈውስ ቀላል ነው የሚሆነው በጣም ስለ እግዚአብሔር እውነት የገባው ሰው እኮ እዚህ አያደክመንም አገልጋዩን አደክ እግዚአብሔርን ያምናል አሜን ነው እግዚአብሔርን አይጠራጠርም ሰልፍሽ አይሆንም በራሱ ዙሪያ እንትን አያረግም እና መንፈሳዊ መረዳት ያለው ሰው የሚያደርገውን ነገር ያቃል ና ይህን ነው ሚዛ ያደረገው ብለው ኪወነኑታል ስለዚህ እያሱ ከሞተ በኋላ ማንም ሲነሳ አትመለከቱም እስራኤል ወደ ቁልቁለት ሴድ ታያላችሁ እግዚአብሔር ወደ ቁልቁለት ከሚወስደን ነገር ይጠብቀን እስ አሜ መለ እና አንዳንድ ጥያቄ ሊያስነሱ የሚችሉ ነገሮች አሉ ግን አሁን እዚያ ጥያቄ ላይ አልመጣ እና ወዲያው ይላል የመሳፍንት ዘመን ጀመረ ምን የሚል ሰው ሁሉ በፊቱ መልካም መስሎ የሚታየውን ነገር መለማመድ ጀመረ መልካም ነገር ሁሉ የእግዚአብሔር ሀሳብ ላይ ሆን ይችላል አሎ አይደለ ላይ ሆን ይችላል መልካም ነገር ሁሉ ለእግዚአብሔር የእግዚአብሔር ይችላል ጥሩ የምትሉት ነገር መልካም ነገር ሁሉ አይደለም እኔ አንድ ጊዜ ንግድ ጀምር ነበር ንግድ መነገር ጥሩ አይደለም በጣም አሪፍ ነው አጎቴ የጉምሩክ ውስጥ ሀላፊ ነበሩ ከዛ እቃ ያስመጣሉ ይሰጡኛል እኔ መርካቶ ሄጀ ማገኛቸው ገንዘቦች ልነገራቸው አልችልም ጓደኞቼን ቁርስ በላቸ ኔ ምበላለሁ ምንም ችግር አልነበረም ገንዘብም ጥሩ መምጣት ጀምሮ ነበር ልነግራችሁ ከእድሜ ጋር የማይመጣጠን ገንዘብ መምጣት ጀመር እዚያ እግዚአብሔር እንደዚህ አለ ለቃ ውጣ አለ ነው የኔ የተናገረኝ ልጅ ነኝ ለደነገጥ የእግዚአብሔር ድምፅ እንደሆነ ስለገባኝ ተውኩ ወዲያው ነው ትሪ የተሰቀለው ጥሩ ነገር የማይወድልህ አንድ ነገር ልንገር ጥሩ ነገር የሚያውቅልህ መዳን ያለን ብቻ ነው እስቲ አሜን ለሰው ሾ የሚመስለው ለአንተ በትር ሊሆን ይችላል አሜን ነው ወይ እግዚአብሔር በሚል መንገድ ከሄድ ካትከስርም ይው ዛሬ እዚህ ቆም ያለው ነኝ ነጋዴ ቢሆን የት እንዳለው አላቅም ንግዱም ሊያጠፋኝ ይችል ይሆናል ወይም ደግሞ ተበሳጭ ጨጓረ አልቁ ሊሆን ይችላል መልካምን ነገር የሚያቅ ነው። እግዚአብሔርን ሚስ አታርጉ ከዚያ በኋላ ሰው ወደዚያ ከመሄዱ የተነሳ አካባቢው ላይ ያለውን እግዚአብሔር ያስጠነቀቃቸው ልምምዶች በለማመድ ጀመረ በእነሱ መቅናት ጀመረ አካባቢ ባሉ ሰዎች መቅናት ጀመሩ የእስራኤል ማህበረሰብ ያ ብቻ አይደለም ክፉ ነገር አደረጉ ይላል እዚህ ምራብ ከዚያ መካከል የሰባት ዓመት ታሪክ ነው ክፉ ነገር ምንድን ነው ብትሉ እግዚአብሔር ትተው በአልን ብሔራዊ የእስራኤል አምላክ አድርገው አወጁ ከግብፅ ባርነት ነፃ ያወጣቸውን ታሪክ የሰራላቸው ሲራቡ ያበላቸውን ከጠላቶቻቸው ጠብቆ ጠንካራ ያደረጋቸውን እግዚአብሔርን ሚዴት እግዚአብሔር ከዚህ ክፉ ነገር ይጠብቅ ቅርብ ጊዜ ቸርች እየጸለይን እግዚአብሔር እንደዚህ አለ ምናልባት ቸርች የእኔ ቸርች ሰሜን ሙሉ ወንጌል ስለሆነ የፈውስ አገልግሎት ባለበት እየጸለይ ነበር መጠየቅ ትችላላችሁ ይህ ደግሞ እግዚአብሔር መድረክ ነው እግዚአብሔር እንዲህ አለ በቤቴ አለ ስሜን ይዘዋል ስለ እኔ እየተናገሩ የካዱኝ ብዙዎች አለዋል አለ ደነገጥን እግዚአብሔር ለካ እምነት በተግባር የሚታይ ነው እያገለገለ የሚሰርቅ ከሆነ እሱ ትቶታል ማለት ልምምዳችን እምነታችንን ነው የሚገልጠው እየሰማችሁ ነው ልምምዳችን እምነታችንን ነው የሚገልጠው ለዚህ ነው አንተ ጴንጤ አይደለም የሚባለው ሰምታችኋል ክህደት ዛሬ በውጭ ላይ ሆን ይችላል ቸርች ውስጥ አባል እየሆኑ አስራት እየከፈሉ እግዚአብሔርን የካዱ ሰዎች ሊኖሩ ይችላል እያገለገሉ ፕሮፌሳይስ እያደረጉ እግዚአብሔር ከዚህ ይጠብቀን እና ብሔራዊ ከተመልከቱ የአባቶቻቸውን ታሪክ ትተው እግዚአብሔር በህይወታቸው ያደረገው ነገር ትተው እኔ ለምን እንደምነግራቸው አላገም ጸልያለሁ ስለዚህ ፕሮግራም ለሊድም እኔ አስ ሰዓት ተነስቼ ነው ምናልባት እግዚአብሔር በእኔ ውስጥ ማንን እየተናገረ እንደሆነ አላቂም ስሙኝ ተውት እግዚአብሔር እንደ እግዚአብሔር እኮ ምስኪን የለም ሁሌ እያበላው ስራ እየከፈተለት ምን እያደረገ የሚካድ እግዚአብሔር ብቻ ነው ሰው ካጂ ነው ታውቃላቸው እንኳን እንኳን እርስ በራስ አይደለም እግዚአብሔርን የካደ ነው ሰው እግዚአብሔር ከክህደት ይጠብቀ ፍቃድ ስላለን ነው ይህን የምናደርገው እና እስራኤል ተወችው በጣም ከሚገርመኝ ነገር ውስጥ እግዚአብሔር ግን እንደዚህ አለ ባለስልጣኑን በአፍጢሙ መድፋት ሲችል ምንም አላለም ቤተ መቅደሳቸውን ምንም አላረግም ያኔ የነበራቸውን ነገር ምንም ነገር እግዚአብሔር አላረግም ምስባካቸውን አልወሰደ ማይካቸውን አልወሰደ ወንበራቸውን አልወሰደ እነሱ ልዩ የሆነበትን የሆኑበትን ማንነቱን ግን ከመካከላቸው አራቀ አንተ የእኔና የአንተ ክብር እኮ ያለንበት ሀገር ያለን ገንዘብ ያለን ኑሮ ሳይሆን የተቀበለን እግዚአብሔር ነው አሜን ነው ወይ እግዚአብሔር አዝኖ ጥግ ያዝ ፕሊስ እግዚአብሔርን ጥግ አታስይዙት ውበታችን እግዚአብሔር ክብራችን እግዚአብሔር ጌጣችን እግዚአብሔር ማራ ቫዲያ ላቦራ አሜን አትሉም ወይ ይህን መድረክ እንድቆምበት የሰጠኝ ሰው ሳይሆን መዳን አለም ነው አሜን ነው ወይ አንተ ውበትን እንዴት ትቷለህ ሙሽራ ዝርግፍ ጌጧን አደለም ነው ታዋች አንተ ዝርግፍ ጌጥ እግዚአብሔር ነው ፕሊስ እንዴት ተው እንጂ ክብርህ እግዚአብሔር አንቺ ከኋላት እግዚአብሔር እንደው መስቀል ላይ አይደለም በደም ተለውሰሽ ባለሽበት ሁሉ ጥሎሽ ባለበት ጊዜ ነው እኔ በፍቅር ከአንቺ ጋር የተጣበቅኩት ማንም አንቺን ማየት በማይፈልግበት ወራት ነው በፍቅር ከአንቺ ጋር የወደቅኩት እኔ የገዛኝ ፍቅሬ ነው ከዚያ ነው ያነሳው ሰዋረኩሽ ጡቶችሽ አጎጠጎጡ አንቺ ማማርሽ አሁን እዚህ ደርሰሽ ኔን ልትክጂ ነው አለ ክብርሽ እኮ ኔ ነኝ ከአፈር ያነሳውሽ ኔ ነኝ ወገኖቼ ከአፈር ያነሳ እግዚአብሔር ነው ማራቫዲያ ክብር ለእግዚአብሔር ይሆን ማንም ቢሆን በእግዚአብሔር ፊት እኔ ነኝ ማለት አይችልም እኔ እኔ ነኝ ያለው እግዚአብሔር ብቻ ነው እኔነት የሚገባው ለእግዚአብሔር ብቻ ነው አሜን ወይ እኔ ነኝ ብሎ ሰው መኖር አይችልም ትዝላችኋል ድምፁን አንስቶ በአዲስ ኪዳ ላይ ንጉሱ መናገር ሲጀምር እግዚአብሔር ምንም ማለት ትል ነው የላከበት ሄሮድስ ላይ አይደለም በትል ነው የሞተው ሊያኮራ የሚችል ምንም ነገር የለም ምንም ሊያደርግ የሚችል የለም ሁሉ ከሱ ነው የሆነው ሁሉ ካንተ ባንተ ላንተ እና ክብር ላንተ ይሆን አለ አሜን በሉ በተለይ አገልጋዮች አያምርብን ለእኛ ውበታችን ክርስቶስ ብቻ ነው አሜን ነው ወይ እና እግዚአብሔር ከመካከላቸው ይደም ባይ ዘ ወይ ከዚህ በፊት የተናገርኩ ይመስለኛል እዚህ ቦታ ላይ እግዚአብሔር ለእኔና ለእናንተ ወሳኝና ወሳኝ ይላችሁ እግዚአብሔር ተወ ማለት የመጀመሪያው ነገር አመራሩን ነው የሚተወ እግዚአብሔር ካልመራ ምንድ ነው ምትሆነ የእግዚአብሔር አመራር እያወክም ሊመራ ይችላል ሳታቅም ሊመራ ይችላል ሰሞኑን አይታችኋል አይደለም ሰባ ሰገሎች ይላል አይደለም ሰባ ሰገሎችን የመራው የኮከብ እኮ ድምቀት እኮ አይደለም ኮከብ እኮ በራሱ የመምራት ብቃት የለውም አለው እንዴ በምን ይሄዳል እግዚአብሔር ግን ኮከቡን አመጣ ወደ ልጁ ወደ ኢየሱስ ክርስቶስ ኢየሱስ ወደ ተወለደበት አመጣቸው አስገራሚ እኮ ነው አሜን ነው ወይ መራ የእግዚአብሔር መምራት ወሳኝ ነው በህይወት ውስጥ እግዚአብሔር ሊመራ ፍቃደኛ ነው አጠገባቸው የተቀመጠውን ሰው እግዚአብሔር ይመራሃል በሉት ባካቸው እኛ እግዚአብሔር ሊመራን እኮ እድል የሰጠን ሰዎች ነን ይመራል ምን ማድረግ እንዳለብህ ይመራል ምን መሆን እንዳለብህ ይመራል እኛ ነን እንጂ እሱን የማንሰማው ብንሰማው እግዚአብሔር እኮ ይመራል ምን ማድረግ እንዳለብህ እሱን አስተማሪዎች ሌላ ጊዜ ያስተምሯቸዋል ስለ አመራር እንዴት እንደሆነ እግዚአብሔር እንዴት እንደሚመራችሁ አመራር ግን አንድ ነገር ልንገር አንተ እግዚአብሔር እኮ ሊመራ ፍቃደኛ ነው አሜን ነው ወይ ምን ማድረግ እንዳለብኝ ሊያሳይ እግዚአብሔር ፍቃደኛል ምን አይነት እድለኞች ነን ማራቫዲያስ እግዚአብሔር ስለሚመራ እግዚአብሔር ሲመራ ደግሞ ወደ ገደል አይመራህም ወደ ክብሩ ይስበሃል ወደ ፈለገው ያወጣሃል ሀሌሉያ አሜነ ወይ እንደ ማን ማረግህም የእግዚአብሔር እጅ በላይ ላይ ትመጣለች መሰናክሉን እያነሳ እግዚአብሔር ይመራል እስቲ አጠገብ እድለኛ ድለኛ ነው ብሉት ባካጁ ኒንጀ ህንግዲ ታርጉልኝ ኒ እግዚአብሔር መርቶኝ ከብዙ ታሪክ ውስጥ አውጥቶኛል እኔ በግል ነው እንዳትሄድ በዚህ ነግሬያቸዋለሁ ከዚህ በፊት የሆነ ሀገር ሄደው የመማር እድል አገኘው አሜሪካ ነገር ድል አገኘው ነ ፕሮሰስ ጀመርኩ ምናልኩ ምናልኩ ኤምባሲ ምናምን ተብለል ኦኬ ኦኬ ተባል እንዳት ከባድ አለም እኔ እንጃ ለእናንተ ቀላል ሊሆን ይችላል እኔ እንዳትሄድ ሲለኝ አመነታው ሄጅ ይዛችን አይ አልሄድም እንዴት እንድታክል ይነግራችኋል ግን መጨረሻ ላይ ትዝ ሲለኝ ለካ መግደል ይችላል ከመሞት መሰንበት ዘይጅስ ብሞት አተርፋለሁ ብዬ አልኩና ቶኩ ቶኩና እንዲህ አልኩ በቃ እግዚአብሔር እዚህ አገር እንትን ካለኝ ግራውንድ ፕላስሪ አልኩ እስከ ዛሬ ድረስ አንድ ካሬ ሜትር መሬት ኢትዮጵያ ውስጥ የለኝም የት እንዳዘጋጀልኝ አላቅም ለምን አትሄድ እንዳለኝ አላቅም እስከ ዛሬ ድረስ እውነት ሄድ ነው ብዙ ጊዜ ጸልያል ምንድን ነው ችግሩ ብዬ ምንም አልተናገረም መብቱ ነው ግን ከሆነ ነገር እንዳዳነኝ ግን አውቃለሁ አንድ ነገር ልንገር እግዚአብሔር ይመራሃል ይመራኛል በሉ ባካችሁ ወደ ትዳር ይመራሃል ወደ ኑሮ ይመራሃል ወደ ስራ ይመራሃል ወደ ፈለገበት እግዚአብሔር ይመራሃል ሲጃችሁን አንሱ እግዚአብሔር ይመራኛል በሉ ባካችሁ ባካ እግዚአብሔር ይመራኛል በሉ ባካችሁ ይመራሃል ሃሌሉያ ወደ ራሱ ሐሳብ ይመራሃል ወደ ራሱ ፍቃድ ይመራሃል ጠላታ ያገኘ እግዚአብሔር ሲመራ ሻላ እስራኤል እኮ ከግብጽ ወጥቶ ሲሄድ ምንም አይነት እኮ ማፕ አልነበረ ነበር አልነበረም ግን ምን ነበር መንፈስ ቅዱስ ነበር አይደል ደመና ደመናው ሲሄድ ይላል ቻካቶ ራዲያ ዛሬ ይሰራል እብታምንደስ ይለኛል ታምን ምናገባኝ እንግዲህ አሜን ነ ወይ ይ ደመና ዛሬም ይልልእ ይሰራል በሉባካ እኛ ንክድም እግዚአብሔር ዛሬም ይሰራ ልለ ት አይነት እድለኞች ነ ኛ እስራኤል የጠፋ አይደለህም እ እኔ የጠፋው አይደለሁም በሉባካቸው ሁለተኛ እግዚአብሔር ይረዳሃል አሜን ነ ወይ እግዚአብሔር ካንተ ጋር ከሆነ የእግዚአብሔር እርዳታ ታገኛለህ አጠገብ ያለው ነካ አርግና እግዚአብሔር ይረዳል አይዞ በለው እርዳታ በሚያስፈልጋችሁ ከአቅማችሁ በላይ በሆነ ነገር በማትችሉት ነገር የእግዚአብሔር እርዳታ ይሆንላችኋል መለኮት በስራችሁ ይረዳችኋል በትዳራችሁ ይረዳችኋል በጤናችሁ ይረዳችኋል ስለዚህ የሰራዊት ጌታ እግዚአብሔር እርዳታ ይሆንላችኋል አሜን አትሉም እስቲ ይረዳኛ አልበነው ያነጋገል ገዳቸው ዛ ጠዋትሆ ነው ለአንድ ጉዳይ የተወሰነ ብር ፈለግ ብጸ ጸ ወፍ የለም። እና መበደር አልችልም አገልጋይ ከየትከፍላለሁ ብድርም ሰው አይሰጠኝም እንደ ልብሴ እንዳይመስላል ያስባል ጌታ አምጥታ ትከብላለች ተብሎ ነው የምታስበ ጌታ አሜንአለኝ እግዚአብሔር ሆይ አልኩ ዝም ሲል ዝም ነው በቃ እያሳብ ማኪያቶ ጠጣው ምን አልኩ አንድ ሰው ደው የት ነው እዚህ ነው መጡ ለምን ጸሎት ባሲ ነው ለጸሎት አደለም ተጫናኳ እንኳን ተጨነቅ አንድ አንድ ምን ወደ መጨነቅ ለምን ተመጣለ ቶሎቹ አትልም አልኩት ጌታ ነው የጸለይኩትን ያህል ካች ጠዋት አንድ ቦታ አገልግሎት ነበረኝ ታክሲ ውስጥ ቁጭ ብዬ በጣም እየገረመኝ አቤት ጌታ አልኩ ልንገርህ የኔ ጌታ የአንቺም ጌታ ነው የኔ ጌታ ያንተም ጌታ ነው አለ አሁን እኔ ስለ ብሩ እንትን አይደለም የሚገርመኝ በቃ ስለ ታማኝነት እግዚአብሔር ምስክሬ ነው የእግዚአብሔር እርዳታ በአይናችሁ ታያላችሁ እግዚአብሔር በዚህ በብረቱ ያሳያቸዋል። እንደ ቅለቱም እንደ ክብደ ለእግዚአብሔር የሚከብድ ነገር የለም Come on amen በማንኛውም bakach ይሆንልህ ትጠበቃለህ አሜን ነው ወይ አጠገብ ያለው ንገሩ ትጠበቃለህ በእግዚአብሔር በሎባክ በሰው እኮ አይደለም በመላእክ አይደለም ሃሌሉያ ስለ ሰው ይላል በመላእክ እንኳ ምን አይሆንም ይላል አይታመንባቸውም ነበር ስለኔ ስለ ስላል ራሱ ቹራ ቫዲያ እስቲ አሜን በል ተንኮለኛ ሸረኛ የሆነ ሸር ጣክ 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 ሲያረግብህ መዳን ያለም ደሞጣ እግዚአብሔር ይመታል የሸረኛ ክፋት አያገኝህም ለምን እስራኤልን የሚጠብቅ አይተኛም አያንቀላፋም ሃሌሉያ አንተ ትተኛለ መዳን አለም ግን እጁን በላይ ላይ ይዘረጋል ሲያሳልፈው አይሰጠኝም በሉ ባካቸው ቆይ ልናገርና አንድ ሁለት ሀሳብ ብቻ ተናገር ይጨርሳል አንድ ሰው ነበርና ሲመሰክር ስለሰማው እንደዚህ አለ በመናፍስቱ ዓለም ውስጥ ፋሚሊ እዛ ውስጥ ስለነበሩ ለመናፍስት የተሰጠው ሰው ነኝ አለ እና ለመናፍስቱ ተሰጠ ተሰጥቶ እዛ ውስጥ ያገለግላል ሲያገለግል ቀላል አገልግሎት አይደለም የሚያገለግለው ፓወር ሞላሉ አለ ቶኪዮ አለ ሲናገር ቶኪዮ እነ በርሊን ኒውዮርክ ዲሲ ምናምን ይሄዳሉ እና ቪዛ አያስፈልገኝ የአውሮፕላን ትኬታ ያስፈልገኛል እየበረርኩ ነው ሚሄደው አንድ ቀን አየር ላይ እየበረርኩ ወደ አንድ ቦታ መልክት ይዤ የሄድኩኝ አለ እንዲህ አልኳል እንደ ሰይጣን ያለ አለ አልኳል እንዲህ ሲል እግዚአብሔር ሰማው ለካ ለካ የሴጣን አገልጋዮችንም ቲቪት እግዚአብሔር ይሰማል አሀ እሺ አንድ ቀን ስብሰባ ተጠራናል ስብሰባ ምን ምንጠራው ባህር ውስጥ ነው እና ባህር ውስጥም ገብተን ስለምንሰበሰብ ከሴጣን ጋር ገባውና ተሰበሰብከዋል። በአንድ ከተማ ውስጥ መናፍስትን እየመታ እያስወጣ ገቢ ለኢየሱስ የሚያደርግ አንድ ሰው ተገኘ እሱ ሰው አባሎቻችንን ገቢ እያደረገ ነው እና መገደል አለበት እሺ ከዚያ ማን ይግደል ሲባል እኔ ላይ ይወደቀ አን ግደል ሲል መግደል ደግሞ እንደ ትንኝ ነው ሰው ምንገለዋል እና ለመግደል ወጣዋል ሄርኩኝ እዛ ከተማ ቤቱን አየው እንትናል ማታ እሱ በሚተኛበት መናፍስቱ እንትን ባደረገኝ ነገር ገባዋል ቤቱ ገባውና ቤቱ ስገባለ አለ ግርግዳው ላይ አንድ ጽሁፍ አለ ምን የሚል ኢየሱስ ያድናል ከዚያ ጽሁፍ ውስጥ ጨረር ወጣና አይኔን ወጋኛል ለመጀመሪያ ጊዜ እንዲህ ሲሆን አለ ከዚያ በኋላ ዲሄ አልኩ አለ ከዚያ ዞር ብዬ ልጁን ሳይሱ ተኝቷል ጭንቅላቱ ላይ ጨረር እንደገና ታየኛል እና እሱን ለመግደል ባመጣው ትንትን እጄ ላነሳ ሲል እጄ ሙት ሆና አለ መነሳት አቃተው ግራ እየገባኝ ሳየው ልጁ በንቅልፍልብ እየተገላበጠ በኢየሱስ ስም ሲል እኔ እሱ ካለበት ስምት መቶ ኪሎ ሜትር ጫካ ውስጥ ወድቄ ራሴን አገኘዋል አሜን አይባልም ወይ ስምት መቶ እየበረርኩ ለመሄድ ብሞክር አጣው አለ ስለዚህ ያለኛ አማራጭ መኪና መኪና አውቶቡስ ቲኬት ገዝቼ ለሁለት ቀን ተጉሼ እሱ ያለበት ከተማ ደረስኳል። ልጇ አያቅም አንተ እግዚአብሔር ይጠብቃል ተኝተ እንኳ ይጠብቃል እሱ ተኝቶ በእንቅልፍ ልብ ነው አይገሰጸው ቆሞ ቢገስጽ ደቼ ነበር የሚበለው አሜን ነው አንተ አጠገብ ያለው ንገሮ ከአንተ ጋር ያለው ይበልጣል በለው ማርጃና ማካቶራቫዲስ አንተ ተራሰው አይደለህም ቀላል ህዝብ አይደለህም ምናምንት አይደለህም በአንተ ላይ የክርስቶስ ኢየሱስ ደም አለ ሀለሉያእስ አለ በልባካ ነገር አይሰከም ማንም አንተን መንካት አይችልም ጌታ ምስክሬ ነው ምንድነ ማየው ከአስር ሰው በላይ አዳዲስ ምዕራፍ ሲከፈትላቸው አያለሁ እግዚአብሔር ወደ አዲስ ምዕራፍ እወስዳቸዋለሁ አለ ያው አንዳንዶቻችሁ ጠላት እየተከራከረ ነው እግዚአብሔር ግን ተሟግቶ ያድናቸዋል ነቃበል ኪስ ውስጥ ምንም ነገር ባይኖር አካውንት ውስጥ ምንም ነገር ባይኖር ሰማይ ላይ ግን ኤልሻዳ ያለ አለ አሜን ወይ የሚመካ በማን ይመካ እግዚአብሔር እጃ ጠንካራ ነገር እየሰበረ ከሰው ፊት እየሰበረ ያለሁ ዛሬ የጠነከረብህ ነገር ነገ አይጠነክርብህም እግዚአብሔር ይጠብቃል እስቲ እግዚአብሔር ይጠብቀኛል በሉ ያለው ጥቅማ ጥቅም ይሄ ነው ጌታን ስትከተል እነዚህን ጥቅማ ጥቅሞች ያለምንም ማዳላትና ጉለት ሁልጊዜ በህይወት ይሆናል ቻካዲ ይመራሃል ይረዳሃል ይጠብቀሃል ያቆመሃል ሃሌሉያ የሚያስፈልግህን ነገር እግዚአብሔር ያደርጋል እስራኤል ያጣችሁ ይሄንን ነው ያ ሲሆን ማን መጣ ይላል ሚዲያም ሚዲያም ማለት እስራኤልን መውረር የሚችል አቅም ያላት ማህበረሰብ አደለችም በጣም ማይኖሪቲ ናቸው ሚዲያ እግዚአብሔር ሲሉ ለሚዲያም ጉልበት ሰጠ ጉልበት አትስጥ አትስጥ ጣላቴ አይበርታብኝ አንተ በጠላት ላይበርታ? በኢየሱስ ውስጥ ተሸሸክ እስቲ አሜን በለ በመከራ ጊዜ አይተውም እግዚአብሔር ከኑ ጋር የተገኘ ሰሊጥ እግዚአብሔር አያቅም ላጣን የመጣ ብድራት ተብሎ ዝም ብሎ አማርኛ ነው እሱ እግዚአብሔር ለአንተ ለጻዲቅ ብድራቱን አያተርፈውም ለጻዲቅ መልካም ነገር ያደርገዋል አለ አሜን በሉ እናንተ ይሁ ምን ይችላል ባለቤቴ ሌላ እንትን ውስጥ ነበረች ያኔ ገና ስንጋባ እኔ ደግሞ ታሽ ቲዮሎጂ ውስጥ ነበርኩ ያኔ ሙሉ ወንጌል ምንም ነገር አትሰጠኝ በጨበጣ ነበር የማገለግለው ምንም ከበላን በላን እቺ ቡስኩት አለች አይደል እንቺ ኮብልስቶን የምትባል እሷን ጠዋት ሁለት ከበላን እስከ 11 ሰዓት ወጥራ ነው የምትይዘው ሁነቴ ነው ስለዚህ እሷን የምናገኝበት ስሙኒ ስሙኒ ብቻ ነው ምበር የምፈልገው ስሙኒውን ደግሞ መድኒ ለማ አያሳጣኝ ከሰይጣን ጋር ስንታገል ነው ውጣ ሙሉ ቀን ቸርች ውስጥ ማታ ደግሞ መድኒ ለማ ያውቃል አንዳንድ ንተኛለና በ አንዳንዴ መንፈስ ይመጣባቸው በከዚህ ከዚህ ፕራክቲስ ነው የወጣሁት እሷ ደግሞ ሌላ ነገር ላፍር እያደረገች ኖረች ስንገናኝ ግራ ገባት እኔ ግን ገነት የገባው ነው ይመስለኝ ጠዋት ቀስቅሶ ፊትህን ታጠብሎ ቁርስ የሚሰጠኝ ሰው ሳገኝ ይባላል ይሄ ገነት ነው እንጂ ልጃችን አሁን 18 ዓመቱ ነው የዛሬ 19 ዓመት ማለት ነው ሷት ምን እኔ ደግሞ ዥዳ ሁለት ተቃራኒ በጣም ጎሚገርብ ነው ሁለት መንግስት በአንድ ቤት ውስጥ አልቃሻ መንግስትና አመስጋኝ መንግስት ላካሷ ከነበረችበት ወርዳ ነው ቤተሰቦቿ እየላኩላት ነበር የምትኖረው ቆመ እንኳን ቆመ ከሰማይ ተከፈተ ያው ከጎን ከቆመ ከሰማይ ይከፈትልሃ አንተ ማራቫዲያስ እኔ ለምን እንዳለ አላቅም አላቅ የእምነት ልምድ አላቅም ቤተሰቦች ጥሩ ገንዘብ ነበራቸው ጥሩ ቤት ነበራቸው ምን ከዛው ደቼ ያበላኝ አበላሽ አንተ ይረዳል ስለዚህ አሁን እኔ ማንንም ምንም እኔ ጌታ ምስክር ነው ስለምንም ምንም ጉዳይ ለማገልገል እንትላለሁ ቢከፈት ደስ ይለኛል ባይከፈት መዳኔ ያለ ማያቀር ያሜን በለዋ ይው ዘበልከት አንተ እግዚአብሔር ካንተ ጋር ከሆነ በቃ አለ ይሄን ትተው አለ ትተው ለምን ምደላት ስለዚህ ያል ሚዲያ ላከባቸው ሲመጣ ሚዲያም ቀብ የመጀመሪያው ነገር ያደረገው ነጻነታቸውን ቀመው ፍሪडम ሰው ነጻነቱ ከተቀማ ከባ የመመላለስ ነጻነት የመስራት ነጻነት የመኖር ነጻነት ተወሰደ ከዚ የተነሳ ይላል ዋሻ ምሽግ አበጁና ምሽግ ውስጥ ገቡ ምሽግ ውስጥ ገብቶ የሚዋጋ ወታደር ብቻ ነው እንጂ የፈሪ ምሽግ ኢየሱስ ገቡ ምሽግ ውስጥ ነጻነት ካዩዋቸው ልጆቻቸውን ይቀማሉ ሚስቶቻቸውን ይቀማሉ ንብረታቸውን ይቀሟቸዋል የምስራቅ ሰው የተባበሩት ጦር ሆኖ መጡ የምስራቅ ሰዎች ፍልስጤማውያን ፍልስጤም ሁል ጊዜ የእስራኤል ጠላት ነው ሚዲያም ሶስቱ ተባበሩ እስራኤል ላይ መጡ እስራኤል ጭንቅ ገባ አንተ ክርስቶስ ኢየሱስ ለመጀመሪያ ጊዜ ሲመጣ ለሰው ልጆች ያወየው ነው። አሜን ነው ወይ እኮ የሚገርም አምላክ ማራቫዲያ እንኳን አምላካችን ይሁን እውነቴን ነው ደስ ይበል ክርስቶስን ክርስቶስ አምላክ ሃሌሉያ ያንቺ አምላክ ለመሆን ጠርቶሻል እኛ ባን መርጣው እሱ መርጦናል አሜን ነው ወይ በነፃነት እንድንኖር አይደለም ይሄ ክርስቶስ ምን አረጋን ይላል ነጻ ከባርነት ከመሸማቀቅ ከሸለቆ መጣ ዋሻ ውስጥ ገብቶ የነበረውን ህዝብ ማራባ ዛሬ በኢየሱስ ለብዙዎቻችሁ መውጣት ይሆንላቸዋል ከገባችሁበት ነገር ከገባችሁበት ዋሻ ሴጣን እናንተን ገብቶ ከከተተው ነገር ዛሬ የመዳን ዓለም እጅ ያወጣቸዋል ለምን ቃሉ መጥቷላ እርስ ቃሉ ከምንም በላይ ነው በሉባካቸው ይሄ ጥላት ተጨነቁ ጌዲዮን እንኳን ሲጠራ ማይገባ ቦታ ማይገባ ነገር እያደረገ ማይገባ ነገር እያደረገ ገብታችሁ ወይን መጭመቂያ ውስጥ ይላል ምን እያለ? ስንዴ እስ እያቸው እየተባለ አሉ ይቀሟቸዋላ አላ እግዚአብሔር ካንተ ጋር ሲሆን ግን ሻላ ባራዲያ ምንም ነገር አትፈራም ዛሬ በጌታ በኢየሱስም የእግዚአብሔር እጅ ይከተል እግዚአብሔር ጣልቃ ይገባላችኋል አጠገብ ያለውን እግዚአብሔር ጣልቃ ይገባላል ብለው ማራፋዲ ይገባልናል ጌታ እንዴት እንደሚገባልን አናውቅም መቼ እንደሚገባልን አናውቅም እግዚአብሔር ግን ጣልቃ ይገባ ልጆቻቸው ስለሚቀቡ ሚስቶቻቸውን ስለሚቀቡ የመስራት ነፃነት ከለከሏቸው አንድ ሰው አንድ ጊዜ እንደዚህ ያለ ቆመን እንት ከእስር ቤቱ ነው ይወጡ መልካ ፒያሳ ማል ቆመን የሆነ ልጅ መጣና ዘሎ ያኔ ሜዳው አልታጠረም ገንዳ ውስጥ ገባ ገባና ከገንዳ መበላት ጀመረ አማን አለ እስር ቤት ከምትገባ አለ በነጻነት ከገንዳ በትበላ ይቀላል አለ ነጻነትን ይህን ያህክል አወዳድሮ ነው የተናገረው አነጻጹ ነጻነት ለንገር ጠላት ነጻነትን ነው የሚወስደው ሁለተኛ ያደረገው ነገር ኢኮኖሚያቸውን ነው የመጣው ኢኮኖሚያቸውን ዘር በዘሩ ጊዜ አይደለም ዘር ማለት ሽጠው ገንዘብ የሚያገኙበት ሰርቫይቭ የሚያደርጉበት ነው ዛሬ በኢየሱስ ስም እናስለቅቃለን ምን ነው አነሰ ይሄ ኮ የፎስ አገልግሎት ነው የማስለቀቅ አገልግሎት ነው አንተ ከላይ ላይ ካልመጣ እኔ አንዴት አርጌንም መጣለሁ እስቲ አሜን በሉ እንዳትሰራ ኢኮኖሚያቸውን ያቸው ነው ያዙት ምን እንደሚያረክ ሲያርሱ ምንም አይልም ሲገለብጥ ምንም አይልም ሲያለሰልስ ምንም አይ ሲዘራ ሲበቅል ሲያሸት ምንም አይልም ሊታጨር ሲል ከችላል ይላል ወዲበል ወዲበሉ መንፈስ ከባር ከባር ነው እንዴት ክፎች ናቸው ጨካኝ ነገስታት ነበሩ ያን በሰው ስቃይ የሚደሰቱ ሰው ሲሰቃኝ በቃ የሚረኩ ነገስታቶች ነበሩ እግዚአብሔር ለጠላት ደስታ አሳልፎ አይሰጥህም ጌታ ምክ ጠላት ባንታ አይደሰትም አጠገብ ያለውን ንገሮ ክ ጠላት ባን አይደሰትም በለው ሌሉያ እግዚአብሔር የደስታን መንፈስ በላይ ላ ያፈሳ ል አሜን ነወይ አሜን በባካቸው እውነቴ ምላቸው እግዚብሔር ምስክሬ ነው ጠላት ባንታ አይደሰትም ሟርተኛ ባንታ አይደሰትም በአንተ መውደቅ አይደሰትም በአንተ መክሰር አይደሰትም የእግዚአብሔር እጅ ጣልቃ ይገባል ሉቃባል ከዚያ በኋላ ግራና ቀኝ ግራገባቸው ግራ ሲገባቸው አንድ ነገር አረጉል ወደ እግዚአብሔር ምን አረጉ ጮሁ ይል ይህን ማስተዋል እንኳ እግዚብሔ ሰጣቸው ወደ እግዚብሔር ምን አደረጉ? ጮሁ ይል ዘጋን ቻንስ እግዚአብሔር የእንደገና አምላክ ነው ምን አይነት አምላክ ነው ማንም እንደገና እድል አይሰጥም መድን ዓለም ግን ድል ይሰጠል ተሳስተ ሊሆን ይችላል እግዚአብሔር እድል ይሰጠሃል ምናልባት በውድቀት ውስጥ ያላችሁ ሰዎች እድል ይሰጣቸዋል እግዚብሔ አሜን ነው ወይ ይገም ጭወታቸው ምን አረገ ይላል ሰማ ጠገበ ያለውን ጭወትን የሚሰማ ጌታ አለ በለው አገልጋዮች በደንብ ተነጋገሩ ባካችሁ ጨዋትን ይሰማል እግዚአብሔር በለው መነጋገር አሪፍ ነው ማራ አንዳንዶቹ አይነጋገሩ አይተው እንጂ ተነጋገሩ ጨዋትን ይሰማል እግዚአብሔር እኔ ጮኬ አቃል ወአዩ አንድ ጊዜ ዝም ብዬ ኡ ኡ ወላሎ ቸርች ውስጥ ጸልዬ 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 ቢሲልኝ ጆሮዬ ነው ማለት

አንድ ጊዜ እንዲያው ምን ትዝ ይለኛል ካሴት ስንሰማ ፓስተር ዳንኤል አንዲት ሴት ይላሉ መድረክ ላይ አንዲት ሴት ከልቧ የሚወጣውን ጮት ይሰማለዋል እጮኛዬ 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 ትላለች ቆይቷል በካሴት ነው ያኔ የምንሰማው በጣም ድንቅ ለካ ሰው ለብቻው ሊጮህ የሚሰማ ለሳቸው ማግኒፋይ ያረገው እግዚአብሔር ዛሬ ነግር አለ ጮተን እግዚአብሔር ይሰማሃል ስለዚህ ታሪክ እንደገና ይሰራል እና ከዛ በኋላ አንድ ነገር አረጋለ እግዚአብሔር ነብይ ላከላጭ አይገርማችሁም ኦድ የሆነ ነገር ለዚህ ለፖለቲካዊ መፍትሄ ጦረኛ ሰው እንጂ ነብይ ያስፈልጋል ለመንፈሳዊ ውድቀት መንፈሳዊ መልስ ስቲያሜን እግዚአብሔር መንፈሳዊ መጀመሪያ ሪማይንድ የሚያረጋቸው ከወዴት እንደወደቁ የሚያሳስባቸውን በእግዚአብሔር መንፈስ የተሞላውን ሰው እግዚአብሔር ላከላችሁ ከዚያ በኋላ በጦር ምን እንደሚያደርግ እግዚአብሔር ያቃል እግዚአብሔር ተዋጊ ነው አሜን መቶ ሰው ነው የተዋጋው ያን ሁሉ ህዝብ ውጊያው የኔ ነው አለ እናንተ መንፈሳዊ ነገራችሁ ምን አርጉ አስተካክሉ ሌላውን ድረስ እኔ አቆዋለሁ አለ አሜን በላይ መንፈሳዊ ነገርን አስተካክል ሌላውን እግዚአብሔር ይሰራልሃል ትሰራላችሁ ይላል ጌታ ምስክሬ ከብዙዎቻችሁ ፊት እግዚአብሔር ቋጥኝ ሲያፈርሳየ ሲፈረሰ በሉ ባካችሁ ስብላችሁ ተናገረ ፈረሰ በላ ሃሌሉያ እግዚአብሔር አፈረሰው አይዋለሁ እግዚአብሔር ሲያፈርሰ ሃሌሉያ ከፊትሽ ፈረሰ ከፊት ፈረሰ እግዚአብሔር ይዋካላችኋል እግዚአብሔር ጣልቃ ገባላቸው። አሜን ጠገባችሁ ነው ያለው እና እግዚአብሔር ጣልቃ ይገባላ ማራ ይገባላችሁ አሜን እግዚአብሔር ይገባላችሁ ማር ኦሬዲ ገብቶላችኋል እግዚአብሔር አሜን ነው ወይ አትፍሩ እግዚአብሔር በፊታችሁ ወጥቷል ነን እንደ ነገር ነገራችሁ ሃሌሉያ እግዚአብሔር ጣልቃ ሲገባልህ የሰራዊት ጌታ እግዚአብሔር የሚያደርገው ነገር የመጀመሪያው ነገር ይመራል። ይመራል ወደ አስፈላጊው ነገር ይመራል ሁለተኛ እግዚአብሔር ይረዳሃል የእግዚአብሔርን እርዳታ በየቀኑ ታይዋለ በየሁኔታው ታይዋለ በደም ጻፉ የእግዚአብሔር እርዳታ በሕይወታችሁ ላይ ይሆናል። ይው ይው እንዲህ አለ ዝናብ ከሰማይ ዘንቦ ምድርን እንደሚያረካት ቃሌ እንዲሁ በቀንቱ ወደ እኔ ምን አይሆንም አለ አይመለስም ዛሬ ቃል መጥቷል እግዚአብሔር ይረዳቸዋል አሜነ ወይ ስእግዚአብሔር ረዳኛአል በሉ ባኪቸው በሉ እንደገና እግዚአብሔር ረዳኛ አል በልባኬ በቢዝነስ ይረዳል በትዳሪ ይረዳል በኑሮ ይረዳሃል በጤና ይረዳሃል በሰላም ይረዳሃል አንተም ብቻ አይደለም አንተ ዙሪያ ያሉትን እግዚአብሔር ይረዳቸኋል ቤተሰቦችን እግዚአብሔር ይረዳቸኋል አገራችንን እግዚአብሔር ይረዳታል ፖለቲካችንን እግዚአብሔር ይረዳዋል ወገኖች ፖለቲከኛ እንደሚያወራ አታውሩ አታውጁ ኢትዮጵያ ምን ይጠቅማል ይጠቅማል እዚህ ነው የሟርተኛውን ንግግር የምናፈርሰው እስቲ አሜን እናፈርሳለን ሟርተኛው ያለው አይሆንም ለእኛ መልካም ይሆንልናል ለምድራችን መልካም ይሆንልናል ምድራችንን እግዚአብሔር መልካም ያደርጋታል እግዚአብሔር ይጠብቃል ይዋጋልል ሌላ ምን ያደርጋል ነፃ ያወጣል ግን ነፃ ትወጣለች ከብዙ ነገር ነፃ ትወጣለች እግዚአብሔር ከዋሻ ያወጣቸው ምን አይነት ዋሻ ውስጥ እንደገባችሁ አላቅ ሁኔታዎች ዋሻ ሆኖባችሁ ሊሆን ይችላል እያሸማቀቃችሁ ሊሆን ይችላል ዛሬ መሸማቀቁ ከላያችሁ ላይ ይነሳል ይነሳል በሉ ባካቸሁ አውጁ ባካቸሁ ይነሳል በሉ ሀለሉ ከዋሻ ሌላው ኢኮኖሚን እግዚአብሔር ይፈውሰዋል አሜን አትሉ ከጆ የሆነው ከጆ ምናምን እስቲ አሜን በሏል የከጆ ዳፍ መንፈስ የተወጋ የሆን ይመታ አሜን በሏል አሁን አይታችኋል ዓለም ላይ አሜሪካ እያደረገች ያለችው ኢኮኖሚን እየተቆጣጠረች ዳቦ እንኳን መታበላና አሜሪካ ነች። አይደለም በቀን አንድ ዳቦ ስድስት ብር ገብቶ ማና ፎርድ ያረጋል እኔ ግን በላለሁ እስቲ ኢኮኖሚያችን ሚዲያ ማለት እኮ እንደዚህ አይነት ነገር እኮ ነው ሊንገር ይወስኑባል ሸለቁ ብዙዎቹ ዋሻ ውስጥ አይደለ ያሉት እኛ እኮ የሆነ ዋሻ ውስጥ ገብተናል የእግዚአብሔር እጅ ግን ያወጣናል ይመጣል የጌታ ሥራ ይመጣል አለ ባንክ ቤት ይያለ ዲቫ አይ ባንክ ቤት እያለ ዲቫሊው የሆነ ነገር እግዚአብሔር አምላክ እንደገና ሰርቫይቭ ያደርጋል አይ አንድ ያለ ማስተዋል ስለሆነ ችግር የለውም እሱ እግዚአብሔር ይሰማዋል በቀንነት አሜን ችግር አምላክ አለኝ በሉ በሉ አምላክ አለኝ በሉ ጌታ እግዚአብሔር ኢኮኖሚያችሁን እንደገና ያሻሽለዋል አሜን አትሉ አንድ ሰው እንደዚህ ያለኝ እንደዚህ ብራዘር አለ አማኑ ክትፎ ስድስት ብር በነበረ ጊዜ አለ ጓደኞቼ በሚበሉበት ጊዜ አለ እኔ ግን በጣም እነኝ ነበር አለ ክትፎ እና እኔ መቶ ሜትር ተራርቀን ነበር የምንኖረው አለ አሁን ውድ ሆኖ አስራ አምስት ሰው ጋብዥ ይወጣዋል አንዳንድ እግዚአብሔር በርካሽ ዘመን ዝሚልንና በውድ ዘመን ያኖረሃል እስቲ አሜን በልባክ የእግዚአብሔር ካልኩሌሽን ይሄ ነው አሜን አትሉም ወይ እግዚአብሔር በውድ ዘመን በክብር ያኖራቸዋል አሜን ነው ወይ ቻራቫዲያስ እግዚአብሔር ጣልቃ ይገባላቸው ቆመን እንጸልያለን